ዋጋ የሚሰጥ የወደብ አገልግሎት ማግኘት ለኢትዮጵያ ልማት አስፈላጊና ጠቃሚ ነው። ስለሆነም የወደብ አገልግሎት በርካሽ ዋጋ በጥሩ ጥራት ለናገኝ የምንችልበትን ዲፕሎማሲያዊ ኢኮኖሚያዊ ጥረት ያለማቋረጥ መካሄድ አለበት። ካንድ ሀገሮች ሳይሆን ከሁሉም ጎረቤቶቻችን ጋር በአብረን በመስራት ጥሩ የወደብ አገልግሎት ማግኘት አለብን ብለን እናስባለን። የዓለም ህግ ወይም ዲፕሎማሲ ወደብ ያስገኝልናል የሚል ህልም ግን የለንም። እንደዚህ አይነት ህግ የለም። እንደሚመስለኝ አንዳንድ ሰዎች በዲፕሎማሲ ወደብ ማግኘት ይቻላል የሚል ነገር የሚያነሱት ኤርትራ ከኢትዮጵያ ጋር የተቀላቀለችበትን ሂደት የዲፕሎማሲ ውጤት አድርጎ በማየት ይመስለኛል። ይሄ ተሳሳተ ነው። ታሪኩን በትክክል መገንዘብ ያስፈልጋል። ሁለተኛው ዓለም ጦርነት ሲያበቃ የሁለተኛው ዓለም ጦርነት ያሸነፉ ኃይሎች ከወሰኗቸው ውሳኔዎች አንዱ አፍሪካ ውስጥ የነበሩ የጣሊያን ቅኝ ግዛቶች እጣ ፈንታ ተሰብስበው እንደሚወስኑ፣ እስከተወሰነ ጊዜ ድረስ እነሱ ራሳቸው ካልወሰኑ ግን ለሚቋቋሙ የተባበሩት መንግስታት ስልጣኑን አሳልፈው እንደሚሰጡ ነበር የተስማሙት። ስለዚህ የሊቢያ፣ የኤርትራ፣ የሶማሊያ ጉዳይ እጣ እነዚህ የአፍሪካ በአፍሪካ ውስጥ የጣሊያን ቅኝ ግዛቶች ጉዳይ ትልልቆቹ ሀገሮች የሚወስኑበት ሁኔታ ነበር። በኋላ የተባበሩት መንግስታት እጣ ፈንታቸውን የሚወስኑበት ሁኔታ ነበር። የተለየ የዲኮሎናይዜሽን የቅኝ አገዛዝን የማስወገድ የተለየ ታሪካዊ ምዕራፍ ነው። ይህም ሆኖ ኤርትራ ኢትዮጵያ ጋር የተቀላቀለችው እነዚህ ታላላቅ መንግስታት ከኤርትራ ጋር መቀላቀል አለባት ብለው ስለወሰኑ አይደለም። ኤርትራ ከኢትዮጵያ ጋር የተቀላቀለችበት መሰረታዊ ምክንያት የኤርትራ ህዝብ በተለይም ደገኛው ከኢትዮጵያ ጋር መቀላቀልን እንደ መፍትሄ አድርጎ ስላየ ነው የነበረው። የኤርትራ ህዝብ ሶስት አማራጮች ቀርበውለት ነበር። አንደኛ ደጋውና ምስራቁ ክፍል ወደ ኢትዮጵያ፣ ምዕራቡ ክፍል ወደ ሱዳን። ይሄን ግዞት የሚያራምድ አቋም ነበር። ይሄ ደገኛውም ቆላኛውም የተቃወሙት ሀሳብ ነው። ሁለተኛው ቆላውም ደጋውም አንድ ላይ ሆኖ ነጻ መሆን። ይሄ ደገኛው በአብዛኛው የተቃወመው ሀሳብ ነው። ቆላኛው በአብዛኛው የደገፈው ሀሳብ ነበር። ሶስተኛው አማራጭ ደገኛውም ቆላኛውም አንድ ላይ ሆነው ከኢትዮጵያ ጋር እንዲተባበሩ ማድረግ ነው። በየትኛው አቅጣጫ ግልጽ የሆነ ማጆሪቲ ወይም የበላይነት ያለው ድምጽ አልነበረም። በዚህ ጊዜ የተባበሩት መንግስታት የላካቸው አጣሪዎች ህብረተሰቡን አነጋግረው መነጣጠልን እንደማይፈልግ፣ ሁለት ቦታ መሰንጠቅን እንደማይፈልግ፣ ሁሉም ወገኖች እንደማይፈልጉ አወቁ። ምዕራቡ ነጻ ኤርትራን እንደሚፈልግ ቆላው ማለት ነው፣ ደጋው ከኢትዮጵያ ጋር መቀላቀልን እንደሚፈልግ ሲገነዘቡ መፍትሄ ሊሆን ይችላል ብለው ያሰቡት የፌዴሬሽን አማራጭ አቀረቡ። ፌዴሬሽኑ ለቆላኞቹ ለደገኞቹ መፍትሄ ሆናቸዋል ብለው አስበው ይህን አማራጭ ለተባበሩት መንግስታት አቀረቡ። የተባበሩት መንግስታት ደገፈው። የተባበሩት መንግስታት በደገፈው መሰረት ኢትዮጵያና ኤርትራ በፌዴሬሽን ተያያዙ። በፌዴሬሽን በሚያያዙበት ወቅት ዋናው ወሳኙ ኃይል የነበረው ደገኛው በተለይ ከኢትዮጵያ ጋር ለመተባበር የነበረው ፍላጎት ነው። ንጉሱ መረብን ሲሻገሩ ለመጀመሪያ ጊዜ ወደ ኤርትራ ሲገቡ እንደ ሰው ሳይሆን እንደ መልአክ ነበር ህዝቡ የተቀበላቸው። ልዩ አይነት ዘፈን እየተዘፈነ ነበር የተቀበላቸው። ቆላኛውም ቢሆን ፌዴሬሽን ሲፈቀድለት አንደኛ ቋንቋው እና የኤርትራ ኦፊሻል ቋንቋዎች የይፋ ቋንቋዎች ትግርኛና አረብኛ እንዲሆኑ ነበር የተደረገው። ትግርኛ ለደገኛው፣ አረብኛ ለቆላኛው። የራሳቸው ባንዲራ አላቸው፣ የራሳቸው የውስጥ አስተዳደር አላቸው። እንደ ኢትዮጵያ እንደ ደገኛው ኢትዮጵያን ተሰንቶት ወይም ደግሞ እንደ ሌሎች ኢትዮጵያውያን ሆናለሁ ብሎ ባይቀበልም ነገር ግን ፌዴሬሽኑ ክፍት ተሰጠው። ፌዴሬሽኑ የኢትዮጵያ መንግስት አፈረሰ። ፌዴሬሽኑን የኢትዮጵያ መንግስት በሚያፈርስበት ወቅት በኢትዮጵያ ከፍተኛ ኃላፊዎች ዙሪያ ሲካሄድ የነበረው ክርክር አንድ የታወቁ የታሪክ ጸሐፊ በቅርቡ ባወጡት መጽሐፋቸው ዘርዝረውታል። ዋናው አጀንዳ የነበረው ኤርትራውያን እኛን መስለው መኖር አለባቸው፣ ፌዴሬሽኑ እኛን መስለው እንዳይኖሩ የራሳቸው ቋንቋ፣ የራሳቸው ባንዲራ፣ የራሳቸው ውስጥ አስተዳደር፣ የራሳቸው ፖሊስ የያዙበት ሁኔታ ስላለ ይሄ አያስኬድም። ከፈለጉ እኛን መስለው ይኖሩ፣ ከፈለጉ ይሄዱ፣ አለበለዚያ እኛን የማይመስል በኢትዮጵያ ውስጥ የሚኖር ኃይል መኖር የለበትም የሚል አቋም፣ እኛን መስለው ይኖሩ የሚል አስተሳሰብ ኢትዮጵያን በንጉሱ ጊዜ ብቻ ሳይሆን ለሺህ ዓመታት ያህል ሲያመሳቅላት የነበረ ነው። ብዙህነትን ልታስተናግድ የማትችል ሀገር ነው ያደረጋት። ፌዴሬሽኑ ሲፈርስ ቆለኛው አረብኛውን አጣ፣ የውስጥ ስልጣኑን አጣ፣
ስለዚህ ወደ ትግል ሄደ። ትንሽ ቆይቶ ደግሞ በደርግ ጊዜ ትግሉ 13 አመት ተካሂዷል። በንጉሱ ጊዜ የንጉሱ ስርዓት ከፈረሰ በኋላ ደግሞ ወዲያው በደርግ በከፍተኛ ቅስቀሳ የኢትዮጵያን አንድነት የማይቀበል ወደ ቀይ ባህር እናስገባለን ምናምን የሚል ገብቶ ደገኛውን አተራመሰ። ከዛን ጊዜ ጀምሮ ቆለኛው የጀመረው ትግል ደገኛውን በሰፊው መልኩ ስለተቀላቀለበት ከቁጥጥር ውጪ ወጣበት ሁኔታ ነበር። ሲጀመር ግን ዲፕሎማሲ አልነበረም ዋንኛው ኃይል፣ ፖለቲካ ነበር ዋንኛው ኃይል፣ የህዝብ አስተሳሰብ ነበር ዋንኛው ኃይል። የህዝብ አስተሳሰብ ዋንኛው ቢሆን ኢትዮጵያ ኤርትራን ብቻ አልነበረም ወስዳለሁ ያለችው፣ ሶማሊያም ጭምር ይገባኛል ብላ ተከራክራለች። ሶማሊያን ማግኘት አልቻለች። ምንም ቢባል ሶማሊያ ውስጥ ከኢትዮጵያ ጋር በፌዴሬሽንም በሌላም መንገድ ለመተሳሰር ፍላጎት ያለ ማንም ሰው አልነበረም። ስለዚህ ዲፕሎማሲው ሶማሊያን ለኢትዮጵያ ሊሰጥ አልቻለም። ጅቡቲንም በተመሳሳይ መልኩ ኢትዮጵያ አስቀጥይቅ ነበር። ጅቡቲን ከኢትዮጵያ ጋር ለመቀላቀል የሚፈልግ ማንም ሰው ስላልነበረ ማግኘት አልቻለችም። ኤርትራን ማግኘት የቻለችው ቢያንስ ደገኛ ኢትዮጵያዊ ላይ ከኢትዮጵያ ጋር አብረን መኖር ፈልጋለሁ ስላለ፣ ቆለኛው ደግሞ በፌዴሬሽን እስከሆነ ድረስ ግድ የለም ብሎ ለመቀበል ዝግጁ ስለነበረ ነው ያ ሲጠፋ ጦርነት የመጣው። እሺ፣ ወደ ቀጣዩ ጥያቄ እንሸጋገር። ኢህአዴግ ደርግን ለመጣል ከሻቢያ ጋር ሲተባበር የነበረ መሆኑ ይታወቃል። ከሻቢያ ጋር ተባብራችሁ የኢትዮጵያን ሰራዊት ካፈረሳችሁ በኋላ አሁን ሌሎች ከሻቢያ ጋር ተባብረው እናንተ እንዲገጥማችሁ ለምን ይከፋችኋል የሚል ጥያቄ በብዛት መጣ። ከሻቢያ ጋር አብረን ታገልንበት የደርግን ስርዓት ለመጣል የታገልንበት ሁኔታ እንዳለ የማይካድ ነው። የማይካድ ብቻ ሳይሆን የምንኮራበት ታሪካችንም ነው። ቀደም ሲል ያነሳሁት የታሪክ አመጣጥ ነበር። በንጉሱ ጊዜ በኤርትራ ሲካሄድ የነበረው የነጻነት እንቅስቃሴ በአብዛኛው ቆለኛው ሙስሊሙ ነበር የሚያካሄደው። ይህም የተጀመረው ፌዴሬሽኑ ሲፈርስ ነው። ፌዴሬሽኑ የፈረሰው ደግሞ ብዙህነት ማስተናገድ አቅቶን የየራሳቸው ቋንቋ፣ የየራሳቸው ባንዲራ፣ የየራሳቸው ፖሊስ፣ የየራሳቸው ውስጥ አስተዳደር ያላቸው መንግስታት በኢትዮጵያ ውስጥ ሊኖሩ አይችሉም፣ እኛን መስለው ይኖሩ የሚል ለሺህ ዓመታት ያመሰቃቀለን አስተሳሰብ ያኔ የበላይነት ስለነበረው ነው የትግሉ የተጀመረው። ከዛም በኋላ ደርግ አባብሶት ደገኛው ተጨምሮ ገብቶበታል። በዚህ ጊዜ መላው የኤርትራ ህዝብ እንደ ህዝብ ከኢትዮጵያ ጋር ያኔ ንጉሱ በረቡዕ ሲሻገሩ እንደ መልአክ የተቀበላቸውን ያህል በመንግስቱ ጊዜ ስልጣን እንደያዙ ደርጎች ወዲያው ከፍተኛ የጦር ኃይል ነበር የላኩት ወደ ኤርትራ ወደ ቀይ ባህር ለማስገባት። ወንበዴውን ወደ ቀይ ባህር እናስገባለን እናስገብራለን ብለን ያ ወታደር መረብ ሲሻገር እንደ መልአክ ሳይሆን እንደ ሰይጣን ነበር የተመለከተው። መላው የኤርትራ ህዝብ እምን አውጥቷል፣ ከኢትዮጵያ ጋር አብሮ መኖር ሲኦል ነው የሚል ድምዳሜ ወስዷል። መላው የኤርትራ ህዝብ ቆላውም ደጋውም ከዛን ጊዜ ጀምሮ ህዝቡ እንደ ህዝብ ከሸፈተበት ጊዜ ጀምሮ አስተሳሰቡ ከተቀየረበት ጊዜ ጀምሮ ኤርትራና ኢትዮጵያ በአንድነት የሚኖርበት እድል ተዘግቷል። ለምን እንደተዘጋ እንዴት እንደተዘጋ ቅድም ገልጫለሁ። ከዛን ጊዜ ጀምሮ ግን ተዘግቷል። እነዚህ ሁለት አብረው መኖር ያጣታቸው ህዝቦች በቀጣይነት አብረው እንዲኖሩ ማስገደድ ማለት ሁለቱንም ለጥፋት መዳረግ ማለት ነው። የተሻለው መፍትሄ ለኢትዮጵያም ለኤርትራ ሁሉም ህዝቦች የራስን እድል በራስ የመወሰን መብት ተሰጥቷቸው ሲፈልጉ በአንድነት ሲፈልጉ ተለያይተው የየራሳቸው መንግስት ይዘው የሚኖሩበት ሁኔታ መፍጠር፣ ይሄ ነው የነበረው ብቸኛ አማራጭ። ይህ ብቸኛ አማራጭ ከ67 ጀምሮ መገንዘብ ይቻል ነበር። ደርጎች ከ67 ጀምሮ አልተገነዘቡትም። በጉልበት በኃይል ሁሉም ነገር ወደ ጦር ግንባር ብለን በመክተት ልንጨርሰው እንችላለን የሚል አስተሳሰብ ነው የነበራቸው። የመጨረሻው እንደዚህ አይነቱ ሙከራቸው የቀይ ኮከብ ዘመቻ የሚሉት ነው። ስለ ቀይ ኮከብ ዘመቻ በአሉ ግርማ የጻፈው መጽሐፍ አለ። ኦሮማይ ኦሮማይ ማለት በአካባቢው ቋንቋ አበቃ አለቀ ደቀቀ ማለት ነው። የኦሮማይ ዋና ትልክት ያ ገጸ ባህሪ አስመራ ዘመቶ በቀይ ኮከብ ዘመቻ አዲስ አበባ የነበረችውን ባለቤቱንም ሆነ አስመራ ለመራትና ፍቅረኛውን ሁለቱን እንደሚያጣ ነበር። ኦሮማይ ሁለቱን ታጣለህ ከምንም ሳትሆን ትቀራለህ ነው መልእክቱ የኦሮማይ መጽሐፍ። ያን ጊዜ በአሉ ግርማ ገብቶታል። ደርግ ይዞት የነበረው አቅጣጫ ኤርትራና ኢትዮጵያ
ወዳጅነትና በኩልነት የሚኖርበት ሳይሆን ከሁለቱም ሳንሆን የምንቀርበት ኢትዮጵያ ማሳ በሂደት የምትፈረካከስበት ኤርትራን አወጣለሁ ብለህ ኢትዮጵያንም ታጣለህ ነው መልእክቱ። ያውቀው የባሉ ግርማ ይህን በመናገሩ ተገደለ። እውነትም የነገራቸው ከጥቂት ዓመታት በኋላ ዩጎዝላቪያ ተመሳሳይ ድል ያጋጠማት ዩጎዝላቪያን በጠቅላላ አንድ ላይ እናስን በጉልበት አንድ እናደርጋለን ብሎ ብለሰዎች ዩጎዝላቪያን ብትንትኗን ያወጣ ወደ 8-9 የተለያዩ ሀገሮች ነው የበጣጠሳት። ተበጣጠሰች ብቻ ሳይሆን መስመስ ነው የተላለቀው። ስለዚህ የነበረ አማራጭ የኤርትራ ህዝብ ከኢትዮጵያ ጋር አብረን መኖርን አልፈልግም ብሎ ግልጽ አቋም ከወሰደበት ጊዜ ጀምሮ በሰላማዊ መንገድ መለያየት ነው። አለበለዚያ ኢትዮጵያም ራሷ የምትፈረካከስበት ሁኔታ ነው የነበረው። ስለዚህ ደርግ ብዙ ሰው ሰበላ ይለዋል። ሰው ስለሚገርም ስለሚጨፈጭ በሰው በላነቱ መታገላችን ይሄን ሰው ገሎ በ50 ብር ሬሳውን ሲሸጥ የነበረ ሰው በላ ፍርሃት ለማፍረስ ሰራዊቱን ደህንነቱን መከላከያ አቅሙን ሳንሰብር ይሄን ሰው በላ ፍርሃት ማሸነፍ አንችልም። ይሄን የወጣቶች ሬሳ በ50 ብር ሊሸጥ የነበረውን ሰው በላ ፍርሃት ለማፍረስ ዝግጁ ከሆኑ ሁሉም ኃይሎች ጋር ተባብረን ይሄን ፍርሃት ድባቅ መምታታችን የሚያኮራን የሚያስከብረን ጉዳይ ነው። ነገር ግን ደርግ ሰው በላ ብቻ አይደለም። ደርግ አገር በላም ነው። ሰው ነው አገር። አገር ተራራ አይደለም። አገር ህዝብ ነው። ህዝቡን የሚበላ መንግስት ባሉ ግርማ እንዳለው ኦሮማይ ላይ በግልጽ እንደተቀመጠው ደርግ የነበረው አማራጭ ኤርትራን መሳብ አይደለም። ኤርትራን በጉልበት መያዝ አይደለም። ያም ልጧል። በሰላማዊ መንገድ ከመጣ በኋላ ወደ ጉልበት እንዲሄድ ከገፉት እኛን መስለህ ኑር ብዙህነትን ማስተናገድ አንችልም ብለው ከገፉት በኋላ አብቅቷል። የነበረው ድል ኤርትራ ላይ በቀጣይነት ለመታገል በመሟሟትና በመጋደል ኢትዮጵያን ራሷን ዩጎዝላቪያን ዳጋጠማት ብትንትን የምትልበት ሁኔታ ነው። ያን አደጋ ነበር ደርግ ይዞ የመጣ። ያንን አደጋ ለማስቀረት ነው ያታገልነው። ኤርትራ ህዝብ ነጻነቱን አግኝቷል። ኢትዮጵያ ግን ሳትበታተን ልንታደጋት ችለናል። እንደ ዩጎዝላቪያን እንዳትሆን ልናደርጋት ችለናል። ስለዚህ ያ ከሻቢያ ጋር ያደረግነው ትብብር ለኢትዮጵያ ህዝብም ለኤርትራ ህዝብም ጥቅም ተብሎ የተደረገ ነው የነበረው። እነዚህ አሁን ከሻቢያ ጋር ተሰልፎ ያሉት ለኤርትራ ህዝብ ጥቅም ነው። ኤርትራ ህዝብ እኮ ነጻነት ካገኘ በኋላ ባርነት በላይ ላይ ተጭኖበት አሁን በገፍ ነው ወደ ኢትዮጵያ እየሸሸ ያለው፣ በገፍ ነው ወደ ሱዳን እየሸሸ ያለ። ይህን ህዝብ እየገፈተሰ በግፍ አገዛዝ እንዲሸሽ እያደረገ ያለው መንግስት ጋር ነው እየተባበረ ያለው። ለኤርትራ ህዝብ የራስን እድል በራስ የመወሰን መብት የሚታገል ድርጅት ሳይሆን አሁን ስልጣን ይዞ ህዝብን እየጨፈጨፈ ያለ መንግስት ነው። ይሄ መንግስት እየደገፋቸው ያለው ኃይሎች እነማን ናቸው ቢባሉ እሳትና ጭድ ናቸው። ኦብነግን ይደግፋል ገነጠላለሁ የሚል ነው። ኦነግን ይደግፋል ገነጠላለሁ የሚል ነው። የኢትዮጵያ ዳር ድንበር ቀይ ባህር ነው፣ ኤርትራም ጭምር የኛ ናት የሚል የደርግ ሰዎችም ጭምር ይደግፋል። ከዛ ቆንጠር ባርዶ ወስደው በማይ የሥራ በሙሉ ሳይሆን አሰብ ነው የኛ ብለው ደግሞ ቆንጠረውን ወስዱትንም ይደግፋል። ለምንድን ነው ኤርትራ በጠቅላላ የኢትዮጵያ አካል ነች የሚሉ ደርጎችን ሻቢያም ይደግፈው? ለምንድን ነው አሰብ የኛ ነች ብለው ቆንጠረውን ለመውሰድ የሚፈልጉትን የሚደግፈው? ለምንድን ነው እንደዚህም እየደገፈ ባለበት ሰዓት ኦብነግን የሚደግፈው? እሳትና ጭድ ነው እየደገፈ ያለው ኃይል። እሳትና ጭድ እየደገፈ ያለው እነዚህ ሰዎች ሄደው እንኳን ቀይ ባህር ድንበር ሊያርጉ ያቺን ሀገር ኢትዮጵያን የቀረቻን ሊበጣጥሱ ካልሆነ በስተቀር ሌላ ፋይዳ እንደሌላቸው ይገባል። ለዚህ ነው ባንድ በኩል ኦነግን፣ በሌላ በኩል ኦነግን፣ በሌላ በኩል ደግሞ አሰብን እንወስዳለን ኤርትራን በጠቅላላ እንመልሳለን የሚሉትን የትምክህት ኃይሎች አንድ ላይ ሻቢያ እየደገፈ ያለው አጀንዳ ምንድነው? ኢትዮጵያን መበጣጠስ ነው። ኢትዮጵያን ለመበጣጠስ በሚደረግ ሴራ መሳተፍና ኢትዮጵያን ከመበጣጠስ ለማዳን ለመታደግ የተደረገ ትብብር በአይነት የተለያዩ ናቸው። ይሄ የቅጥረኝነት ነው። ደርግም ትምክተኞች ኦብነግም በጣም የተለያየ እርስ በርሱ ሊተሳሰር የማይችል አንደኛው የመገንጠል አንደኛው ኤርትራን ጨምሮ የማምጣት አጀንዳ ያላቸው ኃይሎች በአንድ ላገኛ ላይ ያሰማራብን ያለው እነዚህ ሰዎች ስልጣን ቢይዙ ሁለት ቀን አብረው ሊኖሩ አይችሉም ይባላሉ። ሲባሉ ኢትዮጵያ ትበጣጠሳለች። ይሄ ነው አጀንዳው። ለዚህ አጀንዳ የተሰለፉ ኃይሎች
ኩራት ይስማቸው አይችል ተቀጣሪዎች ቅጥረኞች ናቸው። ከጣን ጥያቄ ለቀ ከህብረተሰቡ ከተሰበሰቡ ጥያቄዎች ውስጥ አንደኛው በጣም በርካታ ጥያቄዎችን በውስጡ ያካተተ ነው። ይሁን ድርጅቶ የኢትዮጵያን አንድነት በጽኑ መሰረት ላይ ገንብቶታል ብለው ያምናሉ ወይ? የብሔሮችን መብት መቀበል ተገቢ ቢሆንም አንድነቱን በቋፍ ላይ እንዲሆን እስኪያደርገው መሄድ ያስፈልግ ነበር ወይ? ከዚህ ተነስተው አንዳንዶች አንቀጽ 39ን በተመለከተ ስልጣን ከያዙ ለመቀየር ቅድ አላቸው። ይህ ማለት ምን ማለት ነው ይላሉ። ቀደም ሲል ለማንሳት ሞክሬ ነበር አቶ ወደረታ በጻፉት መጽሐፍ ላይ ፌዴሬሽኑ ሲፈርስ በንጉሱ ካቢኔ እንበለው የነበረውን ውይይት በዝርዝር አስቀምጧል። ለራስ አበባ አረጋ የሚያነሱት እኛን መስለው ይኖሩ የሚለው መፈክር ነው። እኛን መስለው ይኖሩ የሚለው ከኢትዮጵያ ጋር ከሺህ ዓመት በላይ ኖሯል። እኛን መስለው ይኖሩ የሚለው ግን በቋንቋ በባህል በሃይማኖት አንድ አይደለም። እኛን መስለው ይኖሩ የሚለው ሰው እኔን መስል ነው ይላል ያለው የተለየ ቋንቋ ያለውን የተለየ ባህል ያለውን የተለየ ሃይማኖት ያለውን እኔን መስለህ ኑር አለበለዚያ ኢትዮጵያዊ ሆነም ነው ይላል ያለው። ይሄ ነው ለኢትዮጵያን ለብዙ መቶ አመታት ሲያተራምሳት የነበረው። አንቀጽ 39 የመገንጠል መብት ጥያቄ ብቻ አይደለም፣ ብዙህነትን የማስተናገድ ጥያቄ ነው። ህዝቦች በራሳቸው ቋንቋ የመጠቀም መብታቸውን ነው የሚያረጋግጠው። ህዝቦች አካባቢያቸውን በራሳቸው እንዲያስተዳድሩ የማድረግ መብት ነው የሚያረጋግጥላቸው። ህዝቦች የራሳቸው ፖሊሲ እንዲኖራቸው ነው፣ ከፈለጉ የራሳቸው ባንዲራ እንዲኖራቸው ነው። የኢትዮጵያ ባንዲራ በሌላ አነጋገር ፌዴሬሽን ነው። ይሄ ፌዴሬሽን ነው የኤርትራን ደጋ ህዝብ ከኢትዮጵያ ጋር ያገናኘው። ይሄ ፌዴሬሽን ነው የፌዴሬሽን አስተሳሰብ ነው ቆለኛውን ከኢትዮጵያ ጋር አብሮ መኖር ሳይፈልግ የነበረውን ቆለኛውን ግድ ለምን ሞከረው እንዲላደረገው። ይሄ ፌዴሬሽን ሲፈርስ ነው ወደ ትግሪ ላይ ገቡት። ስለዚህ ብዙህነትን ሊያስተናግድ የሚችል ፌዴራል ስርዓት ለቀረጽ ነው። ከሌላ ሀገር ልምድ ብቻ ሳይሆን ከራሳችን ልምድ በመማር ብዙህነትን የሚያስተናግድ ስርዓት ነው። ይሄ የህገ መንግስታዊ ስርዓት ብዙህነትን ከማስተናገዱ አኳያ አንቀጽ 39 ከነዚህ ነገሮች በተጨማሪ ኢትዮጵያዊ መሆን ያልፈለገ ሰው አስገድደን ኢትዮጵያዊ ነህ ልንለው አንችልም። ስለሆነም ኢትዮጵያዊ መሆን ካልፈለገ መሄድ ይችላል። አሁን እንግዲህ ከራስ አበባ አረጋ አነጋገር ጋር እናነጻጽረው። እኛን መስሎ ይኖር ካልፈለገ ግን እኛን መስሎ ይኖር አንቀጽ 39 የሚለው እኛን መስሎ ይኖር የሚል ነገር የለም። አራስህን መስሎ ይኖር ኢትዮጵያዊ ለመሆን አንድ ሃይማኖት አያስፈልግም። ፈለከው አይነት ሃይማኖት ተከትለህ ኢትዮጵያዊ መሆን ትችላለህ። ኢትዮጵያዊ ለመሆን አንተ ቋንቋ አያስፈልግም። የፈለከው ቋንቋ ይተናገር ኢትዮጵያዊ መሆን ትችላለህ። ኢትዮጵያዊ ለመሆን አንድ አይነት ባህል አያስፈልግም። የፈለከው አይነት ባህል ኑሮ ኢትዮጵያዊ መሆን ትችላለህ። ምንነትህን ይዘህ ኢትዮጵያዊ መሆን ትችላለህ። ኩሪ ኢትዮጵያዊ መሆን ትችላለህ የሚል መንፈስ ይሄን እድል ከፈቀደለት በኋላ በዚህ ማቀፍ ውስጥ መኖር የማይፈልግ አሁን ሰው ካለ ህዝብ ካለ የሚኖር አማራጭ በጉልበት መጨፍለቅ። በጉልበት ለመጨፍለቅ ቢሞከር ኦሮማይ ነው የሚሆነው፣ ባሉ ግርማ እንዳለው ነው የሚሆነው። ከደግ የተለየ ውጤት አይኖርም። እንደዚህ አይነት አንድነትን ሊመጥ የሚያስችለው አማራጭ አመቻችተን ስናበቃ አልፈልግም የሚል ካለ በሰላም የሚሰናበትበት። ነገር ግን አልፈልግም የሚልበት ምክንያት ማስቀረት በፌደራል አሰራር ይህን አቅጣጫ ላይ ተከተለ። ይህን አቅጣጫ ተከትለን ነው በኢትዮጵያ ደርግ በወደቀበት ጊዜ የሶቪየት ዩኒየን ፍርክስክሷን ያወጣቸው፣ ዩጎስላቪያ ፍርክስክሷን ያወጣቸው። ኢትዮጵያን በተመሳሳይ አቅጣጫ እዚያ ትፈረካከሳለች ነበር የተባለው። ሳትፈረካከስ አንድ አገር ሆና እንድትቀጥል አድርገናል። ይህ ለምንድን ነው የሆነው? ጉልበት ስላለን አይደለም ከደርግ የበለጠ፣ አሰራርተን ቀጥቅጠን አይደለም ከደርግ በባሰ። አንድ መሰረታዊ ለውጥ ነው ያመጣነው። የኢትዮጵያ አንድነት በህዝቦች ፍላጎት ላይ ብቻ ነው ሊመሰረት የሚችለው። ህዝቡ ኢትዮጵያዊ ነው ካለ ማንም ማጉራ ዘለል መጥቶ ምንም ሊያረጋ አይችልም። የኢትዮጵያን አንድነት ለአደጋ ሊያጋልጥ አይችልም። በጽኑ መሰረት ላይ የተመሰረተ አንድነት ማለት በህዝብ እምነት ላይ የተመሰረተ አንድነት ማለት ነው። የኢትዮጵያ አንድነት በህዝብ ፍላጎት ላይ እንዲመሰረት ምንድን ነው ያደረገው ህገ መንግስታዊ ስርዓታችን? እኛን መስለህ ኑር የሚለው ኢትዮጵያን ለማያራ ጦርነትና ብጥብጥ ዳርጓት የነበረውን አስተሳሰብ ማንንም ሳትመስል
ራስህን መስለህ ኢትዮጵያ ምን ትችላለህ የሚል አዲስ ፍራት ነው ያስከ ተግባራዊ ያደረግነው። ከዚህ ጋር በተያያዘ ደግሞ ተባብረን እንልማ፣ አብረን ስንኖር አብረን መጥፋት አይደለም አብረን መልማት ነው በበልጸግ ነው ብለን የልማት አቅጣጫ ቀየስን። ፌደራሊዝም እና የልማት አቅጣጫችን ሁለቱ ተሳስረው ኢትዮጵያ ህዝቦች ማጠቃላይ አንድነት ያዋጣናል ህብረት ያዋጣናል የሚል ጽኑ አቋም እንዲይዙ አድርጓቸዋል። ብዙ ጊዜ የሚነሳው ኦብነግ ነው። ሶማሌ ክልል ኦብነግ ሰማይ ተንጠልጥሎ ነው የቀረው። አብዛኛው የሶማሌ ክልል ህዝብ አይቷል ከኢትዮጵያን ከሶማሊያም ልምድ ተምሯል። ኢትዮጵያውያን ሆነን መኖር ያዋጣናል። ቋንቋችን አልተነካ፣ ሃይማኖታችን አልተነካ፣ ራሳችን ማስተዳደር አልተከለከል፣ ስለዚህ ተባብረን መኖር ያስፈልገናል ብሎ ህዝቡ ስለደገፈ ነው ኦብነግ በሻቢያ ሳምባ እየተነፈሰ ያለው። አለበለዚያ ማንም ወታደር ሊያስቆመው አይችልም። ህዝብ እንዲካለ ማንም ወታደር ሊያስቆመው አይችልም። የሸፈተ ህዝብ በወታደራዊ መንገድ ማንበርከክ አይቻልም። በተመሳሳይ መልኩ የሚነሳ የኦነግና የኦሮሚያ ህዝብ ኦነግን ደግፎ ቢሆን ኖሮ እንኳን የኢትዮጵያ ሰራዊት የአፍሪካ ሰራዊት ተሰብስቦም ሊያስቆመው አይችልም። እንዲህ ያለ ህዝብ ማስቆም እንደማይቻል ከኤርትራ ልምድ አይተናል። በብዙ ጥፍ ይበልጣል የኦሮሚያ ህዝብ ከኤርትራ ህዝብ ቁጥር። ኤርትራ ህዝብ እንቢ ያለለት አበቃል። በተመሳሳይ መልኩ የኦሮሞ ህዝብ እንቢ ያለለትም ያበቃል። ሌላ ድራማ ቢሰራ ለውጥ ያመጣ። ስለዚህ መፍትሄው ምንድነው? እንቢ እንዳይለ ኢትዮጵያዊነት፣ በኢትዮጵያዊነቱ ጠንካራነት ያለው ህዝብ ስለሆነ ይህን እምነቱን ማጠናከር ነው። ፌደራል ህዝብ ያደረገው ይሄን ነው። በቋንቋው እንዲማር አደረገው። የአካባቢውን በራሱ እንዲያስተዳድር አደረገው። የራሱ ፖሊስ፣ የራሱ ባንዲራ፣ የራሱ ቋንቋ፣ የራሱ ስም እንዲይዝ አደረገው። በዚህ ምክንያት የኦነግ መፈክር ባዶ መሬት ላይ የሚወድቅበት ሁኔታ ተፈጠረ። ስለዚህ በእርግጥም የኢትዮጵያ አንድነት በአስተማማኝ መሰረት ላይ የገነባ ነው። ለምን በህዝብ ይሁንታ ላይ እየመሰረተ ነው ስለሆነ። እሺ፣ እንግዲህ የተጠቃለሉትን ጥያቄዎች ጨርሰናል። ምናልባት እንግዲህ አራተኛው የሀገራችን ብሔራዊና ክልላዊ ምርጫ እየተካሄደ ሊካሄድ ጥቂት ቀናት ናቸው የቀሩት። ለኢትዮጵያ ህዝብ እንደ ኢህአዴግ ሊቀመንበርነቱ የሚያስተላልፉት መልእክት ካለ እድሉን ልስጥ። እንግዲህ ግንቦት 15 ላይ ምርጫ ይካሄዳል። በመጀመሪያ ለኢትዮጵያ ህዝብ ልንፈልገው ነገር የመምረጥ መብት፣ ይህ መሰረታዊ ዲሞክራሲያዊ መብት ከፍተኛ መስዋዕትነት የተከፈለበት መብት ሊባክን የሚገባ መብት አይደለም። ይህን መብት ለማግኘት የደቡብ አፍሪካ ህዝቦች ከመቶ ዓመታት በላይ ታግለዋል። ስለዚህ ታላቅ መብት ነው፣ መባከል የሌለበት መብት ነው። ስለዚህ ተቃዋሚ የሚደግፈው ኢህአዴግ የሚደግፈው ሁሉም ኢትዮጵያዊ በዚህ መብቱ መጠቀም የመጀመሪያ ጉዳይ ነው። ግንቦት 15 ላይ ሁላችሁም ወጣችሁ ምረጡ፣ የፈለጋችሁትን የምትደግፉትን ፓርቲ ምረጡ። መብታችሁ ነው፣ በልጆቻችሁ መስዋዕትነት የተገኘ ነው። ስለዚህ ድምጻችሁንና ካርዳችሁን አታባክኑ፣ ተጠቀሙበት። የምትፈልጉትን መንግስት ለመመስረት ተጠቀሙበት፣ ምረጡ እላለሁ በመጀመሪያ ደረጃ። ሁለተኛ ኢህአዴግን የሚመርጠው ይሁን ተቃዋሚዎቹን የሚመርጠው ለሌላ ሰው ለሌላው ዜጋ ምርጫ ክብር ይስጥ። የራሱ ምርጫ ክብር እንዲሰጥ እንደሚፈልግ ሁሉ የሌላውም ዜጋ ምርጫ ክብር መስጠት መልመድ አለበት። ስለዚህ ውጤቱ በህጋዊ መንገድ የታወቀው ውጤቱ ማንኛውም ዜጋ ሊያከብረው ይገባል። ተቃዋሚ የተመረጠበት አካባቢ የአደጋ አባላት ወይም ደጋፊዎች ውጤቱን መቀበል መቻል አለባቸው። የራሳቸው መብት እንዲከበርላቸው እንደሚፈልጉ ሁሉ የሌላውን መብት ማክበር አለባቸው። የአደጋ በተመረጠበትም አካባቢ የተቃዋሚ ደጋፊዎች እንደዚሁ ውጤቱን ማክበር መቀበል አለባቸው። በእርግጥ ቅሬታ ሊኖራቸው ይችላል። ቅሬታ ካላቸው ደግሞ በሰላማዊ መንገድ ፍርሃት አለ፣ ወደ ምርጫ ቦርድ ክስ ማቅረብ፣ ከዛም አልፎ ወደ ፍርድ ቤት መሄድ ይቻላል። ከዚህ አልፎ ያመጽ የብጥብጥ ተግባር በምንም መልኩ ተቀባይነት ሊኖረው አይችልም፣ አይገባም። ስለሆነም በቅድሚያ ካርዳቸውን ተጠቀሙበት፣ ምረጡ። የምትፈልጉትን ኃይል ምረጡ። ሁለተኛ ከመረጣችሁ በኋላ
ወጤቱን በጸጋ መቀበል ይኖርባቸዋል። በጸጋ መቀበል የተሰናቸው እንደሆነ ስተት ተፈጽሟል ያላቸው እንደሆነ ደግሞ በሕጋዊ መንገድ እንዲስተካከል ሕጋዊ ጎዳና፣ ሕጋዊ መስመር፣ ሕጋዊ ትግል ተከትላችሁ ለማስፈጸም እና ለማስተካከል ጥረት ማድረግ ይገባቸዋል። ስለዚህ የሚቀጥለው ምርጫ የዲሞክራሲ ፌስታ፣ የዲሞክራሲ በዓል እንዲሆንልን እመኛለሁ። መላው ኢትዮጵያ ሕዝብ ይህን በዓል የዲሞክራሲ ፌስታ ለማድረግ የበኩሉን ድርሻ እንደሚጫወት ተስፋ አደርጋለሁ። እንዲጫወትም ጥሪዬን አቀርባለሁ። የተከበራችሁ አድማጮችና ተመልካቾች፣ ለኢህአዴግ ሊቀመንበር ለተከበሩ አቶ መለስ ዜናዊ ቢቀርቡ ይጠቅማሉ ያላችኋቸውን ከ900 በላይ ጥያቄዎች ተቀብለን በማድራጀት ባለፉት ጥቂት ቀናት በኢህአዴግ ነጻ የቅስቀሳ የአየር ጊዜ ስናቀርብላችሁ ቆይተናል። የተከበሩ አቶ መለስ ዜናዊ ለጥያቄዎቻችሁ ምላሽ ሰጥተዋል። በተሰጡት ምላሾች እንደረካችሁ ተስፋ እናደርጋለን። ያደረሳችሁ ጥያቄዎችና አስተያየቶች እጅግ ጠቃሚ በመሆናቸው ድርጅታችን ኢህአዴግ ለቀጣይ ስራ እንደሚጠቀምባችሁ ልንገልጽላችሁ እንወዳለን። ላደረጋችሁ ተሳትፎና ምላሹንም በጥሞና ስለተከታተላችሁን በኢህአዴግ ስም ምስጋና አቀርባለሁ። ኢህአዴግን ሊቀመንበር የተከበሩ አቶ መለስ ዜናዊንም በእናንተ ስም ላመሰግን እወዳለሁ። እስካሁን ስትከታተሉት የነበረው ግንቦት 15 2002 ዓ.ም ምረት በሚካሄደው አራተኛው ሀገራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎች የምርጫ ቅስቀሳ ያካሄዱበትን ነጻ የአየር ጊዜ ነው። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት